የለኝም ከስዊድን የመጣሁት። ስዊድን ቸርች ነው? እዛ ላይ አልገባም አሁን ነው ለጌታ የመጣሁት። በቅርብ ነው የመጣው። አዎ። ስለ ጤንነት ጸልይልሃለሁ። አሜን። እሺ። ጤንነት ችግር አለብህ? አዎ። ልክ ነው። ከስዊድን ነው የመጣው? ልክ ነው። አንተዋወቅ? ልክ ነው። አንተዋወቅ? ከባድ የሆነ የጤንነት ችግር አለብህ? ልክ ነው። ሰይጣን ካልገደልኩት በህይወት አላኖረውም። ሽባ አርጌ ቁጭ አደርገዋል ማለት አጉድዬው። አጉድሎክ? ልክ ነው። ግማሽ ፓርት አጉድሎ? ልክ ነው። የሆነ ፓርት ሰርቶ የሆነ ፓርት እንዳይሰራ አጉድሎ ጎዶሎ አርጌ አስቀምጠዋለሁ ብሎ ከመናፍስቱ ዓለም የወጣውን እርክማን አሁን ጌታ ይመታለታል። አሜን። አንተዋውቅ ማር? አንተዋውቅ። ያንተ ህመም ግማሽ ፓርት ነው። ልክ ነው። ይሄንን ህመምን እግዚአብሔር ጣልቃ ገብቶ ካልፈታ በስተቀር መፍትሄ የሌለ ጉዳይ ነው። ልክ ነው። እያስታመምከው ትኖራለህ የተባልከው መንቀያ የለውም። በቃ እያስታመምክ ልክ ነው ራስን ኮንትሮል ያደረክ ትኖራል። ዛሬ መንቀያው ኢየሱስ ይባላል። አሜን። ይሄ ሰው ኢትዮጵያ ምድር ላይ በሽታውን ጥሎ ይሄዳል። አሜን። ስታየው በሽተኛ ይመስላል። በቃ ጤናማ በጣም ውጪው ምንም አይመስልም። ምንም በሽተኛ ማትመስል። ልክ ነው። ግን ህመም አለ። አዎ አለ። ፓርትን ያዘ። ልክ ነው። ዛሬ ተነቀለ። አሜን። ስንት ልጆች አሉክ? 5 ልጆች አሉኝ። ባለቤት የት ናት ያለችው? ተፋተናል ባለቤት። ይሄው እንግዲህ አሁን ጌታ ነግሮኝ ግን ያው ቆይ አይነገርም። እዚህ ቤት አይወራም። እዚህ ቤት አይወራም። ንገሩ ከጎናቸው። እዚህ ቤት ወሬ የለም ወይ? 5 ልጆች ካንተ ጋር ናቸው? አይደሉም። የት ናቸው? እዛው ስዊድን ናቸው ያሉት። ግን ተለያይተናል። ተለያይተናል ከባለቤት ጋር? አዎ። አሁን አንድ ልጅ ከኔ ጋር አለ። ወንድ ልጅ? ወንድ ልጅ። አዎ። ያማዋል። ቆይ ምናልባት የሰውን ነጻነት ምገፍ የሚመስላችሁ ሰዎች ካላችሁ እንደዚህ አይነት አይወራም አይነገርም ዝም በሉ እላለሁ። ብዙ ጊዜ በአገልግሎቴ መካከል ላይ እንዳያወሩ ነጻነታቸውን እየገፈፍኩ አይደለም፣ መውጣት የሌለበት ሚስጥር እንዳይገልጡ ፈልጌ ነው። አንዳንድ ጊዜ እግዚአብሔር ሸፍኖ ነው የሚያወራው። እግዚአብሔር እንደጀመረው እሱ ቢጨርስ ነው የሚያምርበት። ማንኛውም መርከም ከዚህ ሰው ህይወት ላይ የተሰበረ ይሆን። 4 ልጆችህ ከባለቤት ጋር ናቸው ያሉት? አንዱ ካንተ ጋር ነው ያለው? አንዱ ከኔ ጋር ነው። አንዷ ለብቻዋ ነች። 3ቱ ደግሞ ለተለያዩ 3 በለን። አንተ ዘር ውስጥ አይለኝነት አለ። ባንተ የዘር ሀረግ ውስጥ እኔ ያልኩት ይሁን የሚል መንፈስ አለ። ልክ ነው። ይሄ መንፈስ ዘርህ ውስጥ ብቻ ሳይሆን አንተ ላይም አለ። ልክ ነው። እሱ መርገም ዛሬ ይሰበራል። አሜን አሜን። ባለቤት በጣም ቅን መልካም ሴት ናት። እውነት ሻት? ልክ ነው። የልጆች እናት? ልክ ነው። ይሄ ቤት መፍረስ የማይገባው ቤት ነበር። ስለዚህ ትዳርን ያፈረሰው ባንተ የዘር ሀረግ ውስጥ ያለ መርገም ነው። ባለቤት ለማይክሮ ሰከንድ ቤቷ እንዲፈርስ የማትፈልግ ሴት ነበረች። ግን ትግስት የሚያሳጣ መንፈስ ኃይለኝነት ያለበት ያልኩት ብቻ መሆን አለበት በሚል ዘር ውስጥ የሚሰራው መንፈስ ነው ቤቱን የመታበት። ህይወት በሙሉ የተመሰቃቀለ። ልክ ነው። 100% አጨብጭብ። 100% ጌታ ነው። በጭበጫ ታርክ አጨበጭብ። ለጌታ በደንብ አርካ አጨብጭብ። ይሄ እግዚአብሔር እንደዚህ አለኝ፣ ባንተ የህይወት ታሪክ ውስጥ እግዚአብሔር ጣልቃ ገብቶ አሜን ማትፈልገውን ነገር ደህና እንዲያደርግልህ ከፈለክ ባለቤትን ይቅርታ ጠይቃት። አሜን። እሺ። ችግሩ ያለው አንተ ጋር ነው። እሺ። ምክንያቱም እኔ ቤት አለኝ፣ ልጆች አሉኝ፣ ትዳር አለኝ። እግዚአብሔር የማያወራውን ሜሴጅ ባወራ መቅሰፍቱ እኔ ጋር ነው የሚመጣው። ቤቱ እንዲፈርስ ትዳሩ እንዲበተን የማይሆን ህይወቱ ውስጥ ገብቶ የተመሰቃቀለ ኑሮ ረፍት የሌለበት እርካታ የሌለበት ምስቅልቅል፣ የነካው ምስቅልቅል፣ ምትኖረው አኗኗር ምስቅልቅል። ይሄ ሁሉ እንዲሆን የሆነው በአንተ የዘር ሀረግ ውስጥ ያለ መርገም ያንተን አእምሮ ኮንትሮል አድርጎት ነው። ሚስትህን ይቅርታ፣ እዛ ናት ያለችው? ተፋተናል። እዛ ናት ያለችው? እዛ ናት ያለችው። ይቅርታ ጠይቃት። እሺ። አንድ ነገር ጌታ ሴት ምንም እንዳትናገር። አሁን ሚስት ትፈልጋለህ? አዎ፣ ጌታ ሰጥቶኝ። ቆይ ቆይ ቆይ፣ እግዚአብሔር ቢያወራ ጥሩ አይደል እንዴ? ጉድ እኮ ነው። እግዚአብሔር ያውራ እንጂ። አሁን ልታገባ ነው? አዎ። እዚህ ኢትዮጵያ ውስጥ? አዎ፣ ኢትዮጵያ ውስጥ። አውርተህ ጨረስክ? አዎ፣ ላገባት። አለች እዚህ? አዎ፣ አለች እዚህ። እዚህ እኛ መካከል? አዎ። እስቲ ሚስቱ ተነሽ። እጮኛው እንዴት ያለ አቀማመጥ ነው የተቀመጣችሁት? ታገባን? ታገቢ?
እግዚአብሔር ይህን ሰው ታገቢያለሽ ብሎሻል? ራእይ አይቻለሁ፣ ድምጽ አልሰማም። ስታገቢው ነው ራእይ አየሽ? አይ ቤቴ ፈርሶ አለቅስ ነበረ። ከዛ በኋላ የሱ ቤት የኔ ቤት ሲሆን መጽሐፍ ቅዱስ ሲናገር እናንተ እግዚአብሔር ቤተ መቅደሶች ናችሁ ስለሚል ያ ቤት በምን ምክንያት የኔ ቤት ሊሆን ይችላል? ይሄ ሰው ብዬ አሰብኩኝ። ጥያቄውም ሲመጣ ከነገሩ ጋር ሲገናኝ ተስማማ ማለት ነው። እና አሁን ታገቢውን? አዎ። ጨርሰሻል? አዎ ጨርሻለሁ። ስዊድን ለመሄድ ነው ወይስ እሱን ፈልገሽ? አይ አልሄድም እኔ። ልታገባ ነው? እሷ በጌታ ሆና የጌታ ራእይ ታይቶኛል ስላለች ያው ጌታ ካለ እሺ ብዬ ነው። ኦኬ ራእይ ታይቶኛል ብላ ነገረችክ? አዎ። እና ጌታ ካለ ደግሞ እኔ የጌታን ፍቃድ እመለከታለሁ ብዬ ነው። አለ መግባት ሀሳብ አልነበረኝም። አሁን እሷ ራእይ አየሁ ስትል? አዎ። የጌታ ፍቃድ ከሆነ እንግዲህ ጌታ የሚያሳምረውና ለኑሮ የሚሆን ከሆነ እሺ ብዬ ነው የተቀበልኩት። በትዳር ኬስ ብዙ የተጎዳሽ ሴት ነሽ። ፌል የሚያደርጉ ነገሮች ብዙ ባንቺ ህይወት ላይ አሉ። ይህን ሰው ለማግባት ልብ ሲያስብ ከእግዚአብሔር መንፈስ ጋር ሳይሆን ያወራሽው ከስጋሽ ጋር ነው ያወራሽው። ጌታ እያወራኝ ስለሆነ ነው። እኔ በዚህ በሁለታችሁ ግንኙነት መካከል እግዚአብሔር ጣልቃ ይግባ። መኖር ትፈልጊያለሽ? ረጅም ዓመት? አዎ መኖር እፈልጋለሁ። እግዚአብሔር ፈቃዱን በህይወትሽ ላይ እንዲያደርግ ትፈልጊያለሽ? እፈልጋለሁ። ይሄ ሰው ባልሽ አይደለም? ደግመሽ እንድታይ ከፈለግሽ ዘይት አይኖችሽ ላይ ቀባለሁ። ምን ያህል ስቃይ፣ ምን ያህል ውጣ ውረዶች እንዳሉ መኖር የተገባሽን ዘመን ባለመኖር ዘመንሽ እንዲያልፍ ሴጣን ያዘጋጀው ዝግጅት ነው። እግዚአብሔር ሳይሆን ስጋሽን የሰማሽው ጌታ እንደዛ ነው የሚያወራኝ። ከብዙ ነገር ያስመለጠሽ ብዙ በህይወት የምትኖሪበትን እድሜ የሰጠሽ ጌታ ነው። ከብዙ ነገር ያወጣኝ ሴት ነሽ። ከብዙ ነገር ሰው ሊወጣ ከማይችለው ነገር ውስጥ እግዚአብሔር አውጥቶሽ እንደገና የመኖር በህይወት የመኖር እድል ጌታ ነው የሰጠሽ። ይሄንን ድምጽ ግን አልፋችሁ መገናኘት ትችላላችሁ። ማንም ሊከለክላችሁ አይችልም። ፈቃድ በእጃችሁ ነው ያለው። ባለቤትህን ግን ይቅርታ ጠይቃት። ባለቤትህ እጅግ በጣም መልካም ሴት ናት። የጌታ ሴት ልናገር፣ እኔ ለማግባትም ፈቃድ አልነበረኝም እና እኔ በጌታ አዲስ ነኝ። ያው በጌታ አዲስ ነ አራይ አይቻለሁ። ያድናል ኢየሱስ የታውቃለሁ። እኔ እኮ ነብይ ነኝ። እግዚአብሔር ሚለኝ ነው ማወራው። ስለዚህ አንድ እውነት እነግራችኋለሁ ሁለታችሁም። እህቴ አንቺም ስሚ፣ ወንድሜ አንተም ስማ። በእግዚአብሔር ፊት ይሄ አሁን የእናንተ ግንኙነት የእግዚአብሔር ሐሳብ የለበትም። አንተ ራሱ ልብ ካልፈቀደም ግን ንግግሩ አዲስ ስለሆንክ መጀመሪያ ምናልኩኝ እዚህ ቤት ከመምጣቴ በፊት ጌታ ካለ ጌታን በጣም ፈራዋለሁ። ከዚህ በፊት የሚያጠፋው ስለሆነ በጣም ስላጠፋውኝ ጌታን ፈራዋለሁ። ጌታ ሆይ ለዚህ እኔ ጌታ ነው ስለምን እዚህ ቁጭ ጌታ ሆይ እውነተኛ ከሆነ ተናገረኝ። እኔ ትዳር ፈላጊ አይደለሁም፣ ግን ጌታ ከተናገረኝ ደግሞ ጌታን አከብረዋለሁ። አጨብጭበ ለጌታ ከባርሳት። ስለ አንድ ሰው ልመና እግዚአብሔር ሚስጥር ይገልጣል። ይህ ሰው ከስዊድን ነው የመጣው፣ እኔ አላውቀውም፣ ግን ጸልዬ ነው የገባሁት እያለ ትዳር አልፈልግም፣ ግን እግዚአብሔር እውነት በዚህ ጉዳይ ላይ አንተ ምን በላይ እሱ ከተናገረኝና ከሆነና ከዚህ መጥፎ ከምኖሩ ኑሮ ጌታ ከተናገረኝና ጥሩ ምኖር ከሆነ ጌታ ካለም እሺ ብያለሁ። ግን አሁን እዚህ ስቸርች ስትመጣ ጌታ እንዲናገር አስበን ይመጣ አስቤያለሁ። ይሄ 100% ነው ጌታ እንዲናገር 100% ነው። አጨብጭበ 100% እንቅጭ ጥቂት እግዚአብሔርን ከታገሽ አንቺ የምትኖሪበትን ሀገር ሁሉ ልነግርሽ ይችላሉ። እግዚአብሔር ላይ ባታኮርፊ። ለመስማት አይደል የመጣው? ልክ ነው። ለማግባት ፕሮግራሙም የለህም አይደል? እኔ የለኝም። ራእይ አየዋለችክ። ልክ ነው። ስለዚህ ዛሬ እዚህ ቤት ስትመጣ በህግ በቃ ጌታ እንዲናገርን የመጣው? ልክ ነው። በቃ ትዳር አሁን አይደለም። ምን ጌታ ካልፈቀደው ፈቃደኛ ነኝ። በቃ ጨብጭበ ለጌታ። ባለቤትን ይቅርታ ጠይቃት። ባለቤት በጣም ቅን ሰው ናት። ጠይቃታለሁ። ጥሩ ሰው ናት። እግዚአብሔር ከዚህ በኋላ አለኝ፣ ይሄ ለአንተ ምልክት ይሆናል። የተመሰቃቀለ ህይወት፣ የተመሰቃቀለ ጤንነት ከአንተ ዘመን ላይ ከዚህ ከኢትዮጵያ ሳትወጣ እግዚአብሔር ይመታልሃል። አሜን፣ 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 አሜን።
እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷል። እግዚአብሔር እንደዚህ ያለኝ ወንድ ልጅህን ትንከት ሴት ልጅህንም ወንድ ልጆችህንም ይፈልግ መንፈስ አለ። ልክ ነው። ታማው ልጅ ልጆች ስም ብቻ እድሜ ብቻ ልክ ነው እንዲሆኑ ፍሬ ቢስ እንዲሆኑ ልጆች ላይ የወጣውን መርከብ እግዚአብሔር ዛሬ ይሰብረዋል። አሜን አሜን። እግዚአብሔር እንደዚህ ያለኝ ድምጼን ለመስማት ልብ እኔን ፈርቶ በፈለገ ጉዳይ ላይ ያለኝ አምላካዊ መልስ እሰጣለሁ። አሜን። በሰው ዘንድ የማይቻለውን ነገር አደርግልሃለሁ። አሜን። ለካ እግዚአብሔር ይሄ እግዚአብሔር ነው ብለህ የምታወራው ነገር በቤት በልጆች ዘመን ላይ ይሆናል። አሜን። አጨብጭባችሁ ለጌታ ክብር ስጡልኝ። ከዚህ በኋላ ያለው ህይወት የቀና ልጆች ህይወት ታሪክ የተለወጠ የተቀየረ ይሆናል። አሜን። እግዚአብሔር ግን እንደዚህ ያለኝ ባለቤትህን እጠይቃለሁ። አጠይቃለሁ። ጥፋተኛ ማን እኔ ነኝ? ከልቤ ማውቃለሁ። አንተ ነህ ጥፋተኛ። ልክ ነው። 100% እኔ ነኝ። ልክ ነው። መልካም ሴት ነው። ልክ ነው። አላቃተኝ። ልክ ነው። የጌታ ሴት ልክ ነው። ልክ ነው። ሰው ሁሉ የሚመሰክርላት ልክ ነው። እኔ ያልኩትን ስሚ። አሜን። እየተመታ መንፈስ። አሜን አሜን። አሁን እናራግፍለታለን። አሜን። ከዚህ ሲድን ሲሄድ ሌላ ሰው ሆኖ ይሄዳል። አሜን። ምን ነው በደም በአሜን በተላይ። አሜን። የሱ ጤንነት የልጆቹ ታሪክ ይቀየርለታል። አሜን። የቤቱ ታሪክ ይቀየርለታል። አሜን። እግዚአብሔር የማገለግለው ምስክር ጽፋያስ። አሜን። እግዚአብሔር ባንተ ህይወት ውስጥ ዘመድ ጎረቤት ጉድ ስኪል ድረስ አሜን የሚያስክርም ስራ ጌታ ይሰራል። አሜን አሜን። የማገለግለው ጌታ መስከረኝ። አንተ ከዚህ በኋላ ሌላ ሚስት በተአምር አይሆንልህ። አሜን። ጌኔ ጌታ አሜን። እኔ ምኮን ፈልጎስ ነው እኮ አቃጨብጭ ወደሰው ይመለከው። እግዚአብሔር አባት የምትፈልገውን ይስጥክ። አሜን። በማትፈልገው ሊያጠምድ ይወጣ ወጥመድ ይሳ። እግዚአብሔር የማይከብርበትን ነገር እግዚአብሔር ከምድር ይነቅለዋል። ስለዚህ ከዚህ በኋላ አንተ ዘና ብሎ እግዚአብሔርን ያገለግሉ የልጆችን ልጆች እያዩ መኖር ብቻ። አሜን አሜን አሜን። ለጌታ ሰጥ አሜን። እነዚህን ነው ምንድነው? ልክ ነው። እኔ ከዚህ በፊት ተነግሮኛል። እኔ ከዚህ በኋላ ሚስት እንደ የጌታ ሰጥ አንድ ጊዜ ሲኝንም ብያለሁ መጀመሪያ ለማግባት ፍላጎት የነበረም ተጣላን አራት ክፍል እንዳለ ዝም ብዬ እንዳለ ይጆአለሁ። እና ያው እሷም የጌታ ሴት ነች ስትናገር እንደዚህ ራእያ ስለስት ግን ጌታ ከተናገረ እንግዲህ ጌታ ያለው ይበልጣል እኔ ያልኩት ይበልጣል ብዬ ተፈቃደኛ ሆንኩኝ። እና እንደገና ደግሞ ለጌታ ጸልየኩ ሲጌታ ተናገረኝ። በቃ ይሄ ነው። ጥፋተኛ ከሆነ ምንም ጥፋት የለብህም። ልክ ከሆነ አዲስ ነህ። በቃ አዲስ ነህ። ልክ ነው። እኔ ጌታ እኔ ዛሬ አሁን ምንም ብናገር ትቀበለኛለህ? እኔ አይቼሻለሁ። እኔ ገና ሚዲያ ላይ ስላየኝ አረክ ሚዲያም በፊታሻለሁ። መጀመሪያ አንቺን ወድሻለሁ፣ ሁለተኛ በፊልም በቃ እኔም ወዳለሁ። ሁልጊዜ አይሻለሁ። መጀመሪያ በማን ነው? አጨብጭባችሁ ለጌታ እንጂ አልተደዋወልንም፣ ሚስጥርም አልነገርከኝ በፍጹም። እኔ አሁን ነው ያየሁሽ። በቃ ቀን ነው ያንቺ ሚዲያ ከታተል ነበር። በቃ ቀን ነው ዛሬ። አዎ በጣም ደስ በጣም ደስ ትይኛለሽ። በጭበጭ አታርጉ እስቲ። አጨብጭባ ለጌታ። አንድ እውነት ነገራችሁ ምድር ላይ 60-70 ዓመት ነው የምንኖረው። እሱንም የመኖር እድል ከተሰጠን ከዛ በኋላ መጽሐፍ ሲናገር ምንድን ነው ይላል? ድካም ነው ይለዋል። እቺ 60-70 ዓመት አንተ ዘላለም የሚኖረውን የዘላለም ቤትን አበላሽተህ ምድር ላይ ከምትኖር ምድራዊው ቀርቶ ደግሞ አይቀርብህም። በእውነት እኮ በምድር ላይ 100 የተባለውን በልተህ ትሞታለህ። ስለዚህ ይሄ ሰው ዛሬ አልፎ ይሄዳል። ወደ ጤንነት አልፎ ይሄዳል። ወደ ቤቱ ወደ ስኬት አልፎ ይሄዳል። ቤቱን የመታበት ዛሬ ይዋረዳል። አሜን። ስለዚህ ገና ከዚህ መቼ ነው የምትሄደው? በቅርብ ነው በሩቅ ጊዜ ነው የምትሄደው? አሁን አንድ ወር ከምናምን። ስለዚህ ቶሎ እንደሄድክ በእውነት ነው የምነግርህ። እሺ ማለት በስልክ አውራት እዚህ ያለክ። እሺ ከዛ ልክ ስዊድን እንደገባ ያለችበት ቦታ ሄደ። ውድ ሚስቴ እኔ ነኝ የበደልኩሽ፣ አንቺ መልካም ሴት ነሽ። አሜን ብለህ የሆነ ስጦታ ይዘህላት ሂድ። እሺ በድልሃታል። ልክ ነው አልክድም። ስጦታ ይዞ ልክ ነው። ድንገት ሰርፕራይዝ አድርጋል። እሺ አጨብጭባችሁ ነው። አሜን። አምላኬ አባቴ እግዚአብሔር ሆይ የሰው ዳክም ወደ ኢትዮጵያ መጥቶ የሚመሰክርበትን መልካም ነገር ልታደርግለት ስለተነሳክ
ላንተ ክብር ይሁን። አሜን። ይሄ የማንም ሰው እጅና ፈቃድ የሌለበት ያንተ ፈቃድ ያንተ ሐሳብ ያለበት ጉዳይ ስለሆነ ፈጥነ ፈጽምለት። አሜን። አንተ ከርሱ ጋር ጉዳይ እንዳለህ ያውቅ ዘንድ ግማሽ ፓርቱን የያዘ መርከብ ኢትዮጵያ ይውደቅ። አሜን። አብሮት አይክረም። አሜን። አሁን ከደሞቹ ውስጥ ከአጥንቶቹ ውስጥ ከዚህ ተክለ ሰውነት ላይ ማንኛውም መርገማ መርገም ይነቀል። አሜን። እሱ ሲያለ ልጆቹ ነጻ ይውጡ። አሜን። የቤቱ ታሪክ ይቀየር። አሜን። ለካ እግዚአብሔር አለ ብሎ ቆሞ በአደባባይ ላይ የሚመሰክርበት ታምራት ወደ ህይወቱ ይምጣ። አሜን። ሚስትን ይሆናል። አጫውጭበ ለጌት ይሆናል። እዚህ ሆነ ደውልላት። ለሚስት ደውላለሁ። አሁን ከሶጣ ደውላለሁ። ዛሬ ዛሬ አጫውጭባችሁ ለጌት አለች። አሁን ከባድ ነገር እየሰማሁ ነው። የምሰማውን ሁሉ አላወራም። ጆሮአችሁ ይከፈት። አሜን። ስለዚህ ከዚህ ስትወጣ ደውል። እመጣለሁ። አሁን ያለሁት ኢትዮጵያ ነኝ በላት። ሪያሊቲውን አውራ። እነግራለሁ። እሺ፣ ግልጥ አድርግ። አትደብቅ። አልደብቃትም። አንተ ጋር ነው ችግር ያለው። ልክ ነው። በእውነት እኮ ልክ ነው። እኔ አምናለሁ እኮ ባለቤት በጣም መልካም፣ እጅግ በጣም እኔ አላጋት መልካም ሴት ናት። ብዙዎች የሚመሰክሩላት ሴት ናት። ልክ ነው። ስለዚህ እዚህ ሆነ የኔ ቆንጆ ሚስቴ የልጆቼ ናት። ባጭባጫቸር። አሜን አሜን። ይሄ ቤት እንደገና ይሰራ ዘንድ በመሐላቸው ያለው ግድግዳ ይፍረስ። አሜን። እጠላለሁ ያልከው ነገር በቤታቸው በዘመናቸው አይፈጸም። አሜን። እመጣለሁ። ኢትዮጵያ ነኝ ያለሁት፣ እመጣለሁ። እግዚአብሔር ተናግሮኛል። በድዬሻለሁ፣ ይቅርታ ጠይቅሻለሁ በላት። እላለሁ። እሺ። ከዛ እግዚአብሔር የሚሰራውን ስራ ታያለ። አምናለሁ። መልካም የሆነ ነገር ኢትዮጵያ። ያው አሁን ለማጸለይ እንደመጣክ አሁን ይሄን ድምጽ እንደሰማክ ቀጣይ ስትመጣ ግን ብቻህን አትመጣም እዚህ ቤት። አሜን አሜን አሜን። ተፈጸመ። ይሄ ዘይት አፉ ላይ ሳደርግ ደም ውስጥ ያለ መርገም ይመታ። አጥንቱን የያዘ ይመታ። ግማሽ ፓርቱን አስሮ አንቆ የያዘ መርገማ መርገም ሁሉ ይሰበር። በሰማይ ያለችው ፈቃድ በህይወቱ ይፈጸም። አፍን ስጠኝ። 1 2 3 4 5 6 7 ነጻ አውጥ። አለቀ።